هاي سلام اندت کو یاچو لین ود تمال کاچو چه انقان ود زی چانال بسلام متاشو زاریم درگمو اندت هلم مداو بری لسراب کبیالو زاری جیلاچو متاوت اندمت ملکاتو بات آمکون جهونه یاماره یک ارفادو کت نجیلاچو متاوت بی سامنتون دزی ارادیس راوچن جیلم متات مکرالو سوست مرات میچال کتنه اهل جیلم متات مکرالو هنی سابسکرایب ارد کاچو ود زی بیت سبل تکالگ راچو سوی سابسکرایب مدرک اهن بیت سبل تکالگلو لزاری ود زگا جولاتو سراسر نگوا لاموکیاب میمچن کاوست آندون کلال انجامرالن እንቁላል አላችን ቀጥታ ከፍሪጅ ወጣ መሆን የለበትም ሩም ቴምፕሬቸር መሆን አለበት 3/4ኛ ደግሞ ወተት ወተታችንም ሩም ቴምፕሬቸር መሆን አለበት ስኳር 2 የሾርባ ማንኪያ እርሾ 1 የሻይ ማንኪያ እና ጨው 1/4ኛ የሻይ ማንኪያ እንጨምራለን ከዛ 1/4ኛ ኩባያ የገበታ ቅቤ ጨው የሌለው ነው የምንጠቀመው እዚህ ላይ ባለውበት አካባቢ ጨው ያለውና ጨው የሌለው አለ ጨው የሌለው ነው የምንጠቀመው እሱም ማግኔት ካልቻላችሁ ደግሞ የወይራ ዘይት መጠቀም እንችላለን ከዛ በረም ባርከን ሁሉንም እንቀላቀላቸዋለን የፍርኑ ድቄት 3 ኩባያ አዘጋጅቻለሁኝ ነፍተን ማብካት እንጀምራለን ማለት ነው ኑርቂቴን ነፍቼ ካዘጋጀውን በኋላ ኦሬዲ አዘጋጀቻለሁ ማሽበት ጠረጴዛይን አጽድቻለሁ ግን እናንተ እንደስ እንላችሁ እዚ ላይ ስለሆነ ማሻው መጀመሪያ እጄን ወደ ሊጡ ከመጨመሪ በፊት አጸዳዋለሁኝ በቬነገር አጸዳውት መጀመሪያ ከዛ በኋላ በንጹህ አደግሞ አጸዳውት ዳቧችን የቬነገሩ ሽታ እንዳይዝብን ማለት ነው ከዛ ማብካቴን እቀጥላለሁ እጄን ተጠብያለሁ በደንብ በቃ የዚ ዳቦ ሚስጥሩ በደንብ ማብካት ነው በደንብ አድርገን ማብካት አለብን ያስታውቃል ራሱ በደንብ ካቦካ ነው በመጨረሻ ሳያያቻለሁ በራሱ ግዜ ንፍትፍት ብሎ ነው ገና ስናቦካው እጃችን ላይ ራሱ ይነፋል ዳቦ ማለት ነው ስለዚህ በደንብ አርገን እናሸዋለን ማለት ነው እንዳያችሁት ጠረጴዛዬን በደንብ አጽድቻለሁኝ በደንብ አርጌ ጠረጴዛዬ ላይ በደንብ አድርጌ 1 10 15 ደቂቃ በደንብ አርጌ አሸዋለሁ በማሽን ማሸት ትችላላችሁ ግን ደግሞ ለእጃችንም ስፖርት ነው እንደዚህ ብናሸው ግን በማሽንም መስራት ይችላልላችሁ ግን ደሞ ቀላል ነው ምንም ስለማያያዝ አስቸግርም እንደዚህ አድርገን በእጃችን ማሸት እንችላለን እንዲህ አድርገን ብረም ካሸነ በኋላ እንደዚህ ጥቅልል አድርገን እዛው እናስቀምጣዋለን ከዛ በደንብ መታሸቱን እናውቀው በጣታችን ገፋ ስናደርገው ልክ እንደዚህ ወደ ላይ ብድግ ካለ ወዲያው በቃ በደንብ ታሽቷል ማለት ነው እዚው ላይ እንዳለ ቀድም ያቦካንበትን እቃችንን አምጥተን ልክ እንደዚህ እንደፋበታለን አንድ 5 10 ደቂቃ ብቻ ማለት ነው ኩፍም እናደርገው ከቆራረጥ ነው በኋላ ነው ከዛ ዝጋ ደግሞ ገመድ አዘጋጅቻለሁ ምን ቆርጥበት በቢላዋ ቅርጹን ስለሚያበላሽብን በዚህ በክር ነው የምቆርጣው በጣም ቀላል ነው ሳያያችኋለሁ ከዛ ከላይ የምናደርገው ደግሞ ግማሽ ኩባያ ብራውን ስኳር ካላችሁ ጥሩ ከሌላችሁ ነጭ ይሆናል ሁለት የሾርባ ማንኪያ ደግሞ የቀረፋ ዱቄት እንደዚህ አድርገን በደንብ እንቀላቅላቸዋለን መጋገሪያችን ደግሞ እንዳይዝብን ዘይት ሊሆን ይችላል ቅቤም ያለን ነገር እንቀባዋለን እንዳይዝብን ማለት ነው ሊጣችን ይሄው 10 ደቂቃ ቆይቻለሁ ወይ 10 ደቂቃ በኋላ እንደዚህ ብድግ እንደማለት ብሏል የደፋንበት ደግሞ ስለሚያልበው እንደዚህ አድርገን ዳዳሩን በደንብ እንጠርገዋለን በኋላ እንዳይዝብን ማለት ነው ስንዳምጥ እንዳይዝብን እዛ እንደዚህ ጠፍጠፍ አድርገን በቃ መዳመጥ እንጀምራለን ك
ቅቤ ስላለው ምንም አይዝብንም። ከያዘባችሁ ግን ዱቄት መጠቀም ትችላላችሁ። እንደዚህ ስለዳመጡ ከያዘባችሁ ዱቄት ከላይ ነስነስ ማድረግ ትችላላችሁ። እና ሌላው ነገር ደግሞ ሊጣችን እንደዚህ በረምብ እያሰፋ ነው በሄድን ቁጥር ዳቧችን ጥቅልሉ በኋላ በጣም እያማረ ነው የሚሄደውና በተቻለን መጠን በጣምም ሳናቀጥ ነው ሰፋ ለማድረግ ግን እንሞክራለን ማለት ነው። በጣም ካሳነስ ነው ይሄ ስፋቱ ቂጣው ማለት ነው። በኋላ ስንጠቀልለው በጣም ትንሽ ይሆናል ዳቦ ወይም ደግሞ ጥቅልሉ በኋላ ሳያያቸዋለሁ ምን ለማለት እንደፈለኩኝ። ስለዚህ በተቻለኝ መጠን ሰፋ ለማድረግ እየሞከርኩኝ ነው ስጠቀልለው በኋላ እንዲያምር ማለት ነው። በኋላ ለመጠቅለል እንዲያመቸን በእጃችን እንደዚህ እናስተካክለዋለን። ዛ በእጃችን እኩል መሆኑና ለመሆኑን ቼክ አድርገን በቃ እኩል ከሆነ ቅቤን ቀባዋለን ማለት ነው። የገበታ ቅቤ ጫው የሌለው የገበታ ቅቤ ነው መቀባው። ቅቤ መጠቀም ማትፈልጉ ሰዎች ደግሞ ዘይትም ይሆናል። ቀድም እንደነገርኳችሁ ዘይትም መጠቀም ትችላላችሁ። መቀባያው ስላልተመቸኝ በእጄ መቀባት ጀመርኩኝ። ብሩሹ ስላልተመቸኝ በደንብ ለማደራረስ እጃችን ይሻላልና በእጃችን በደንብ አድርገን እናደራርሰዋለን ማለት ነው። ከዛ ቅቤያችንን በደንብ ካደራረስን በኋላ ቅድም ያዘጋጀነውን የስኳሩና የቀረፋውን ሚክስ ከላይ እንደዚህ ነስነስ እናደርግበታለን ማለት ነው። ሌላው ነገር ደግሞ እኔ የቀባሁት ቅቤ በጣም ቀልጦ ነበር፣ አሁን ከላይ የቀባሁት ቅቤ ማለት ነው። እንደዛ መሆን የለበትም። ቅቤያችን ሩም ቴምፕሬቸር ነው መሆን ያለበት። እኔ ሳላቀው በጣም ቀለጠብኝ። ተጨማሪ ሌላ ቅቤ ስላልነበረኝ ነው እሱን የተጠቀምኩት። ብቻ ቅቤያችሁ ሩም ቴምፕሬቸር ብቻ ነው መሆን ያለበት፣ ብዙ መቅለጥ የለበትም። በእጃችን ልክ እንደ ፀጉር ቅቤ ነው መሆን ያለበት። በቃ ልክ እንደ ፀጉር ቅቤ በእጃችን እንቀባዋለን ማለት ነው። ከዛ ይሄው ከላይ የጨማመርናቸውን ነገሮች እንደዚህ በእጃችን ጠበቅ ጠበቅ እናደርግና አሁን መጠቅለል እንጀምራለን። ይሄው እንደዚህ ጠበቅ እያደረግኩኝ እጠቀልለዋለሁ ማለት ነው። እንደምታዩት በጣም ቀላል ስራ ነው። የእውነት በጣም ብዙ የተለፋበት ዳቦ ነው የሚመስለው፣ ግን በጣም ቀላል ስራ ነው። እንደምትመለከቱት እዛ እንደዚህ አድርጌ ጠቅልዬ ከጨረስኩ በኋላ መጨረሻ ጫፍ ጫፉን እንደዚህ በደንብ አድርጌ አያይዘዋለሁ። በእጃችን ገፋ ገፋ እያደረግን እናያይዘዋለን። ከዛ ከጫፍና ከጫፍ መጀመሪያ ቆርጣለሁ። ክሬን የሚበቃኝ ያህል ብዙ ረጅም መሆን የለበትም እንዳያስቸግረን። እንደዚህ ከስር ሽልክ እናደርገዋለን ክራችንን። ከዛ ልክ እንደ መቋጠር እንደ መገመድ ነው የምናደርገው። ይሄው ተቆረጠ ማለት ነው። ከዛ በሁለቱም ዳርዳር ከቆረጥኩኝ በኋላ እኩል እንዲሆንልን እንደዚህ ቆራርጠን የቱ ጋር እንደምንቆርጠው በክሩ ስንቆርጥ እንዳያስቸግረን በቢላዋችን ቆራርጠን እናዘጋጀዋለን ማለት ነው። ብዙ ማነስ የለበትም። ብዙ ካነሰ በኋላ ጥፍጥፍ ያለ እንትን ነው እንደ ልክ ኩኪስ ነው የሚሆንብን እና ብዙ ማነስ የለበትም። ከፍ ከፍ ቢል በጣም ጥሩ ነው። ይሄው ልክ እንዳያችሁት ክራችንን ችልክ እናደርጋለን። ከዛ አጠላልፈን እንደ መቋጠር እናደርጋለን ማለት ነው። ምንም አንቋጥረውም፣ እናጠላልፍና ጠበቅ እናደርገዋለን። ይሄው እንደዚህ ተቆረጠ ማለት ነው። በቢላዋ መቁረጥ ትችላላችሁ፣ ግን በቢላዋ ቅርጹን ያበላሽብናል። ለዛ ነው በዚህ መጠቀም የፈለኩት እኔ። እንደዚህ ከስር ሽልክ እናደርጋለን። ከዛ አጠላልፈን ልክ እንደዚህ ቆረጥን ማለት ነው። በቃ ከቢላዋው እንደውም ይሄ ነው የሚቀለው። በጣም ይመቻል፣ በጣም ደግሞ ያፈጥናል። እኔ በጣም ወድጀዋለሁ በዚህ መንገድ። ይህ ሁሉንም ቆራርጬ አዘጋጅቻለሁኝ። ምንም ኩፍ እንዲል ስላላደረግ ነው። አሁን ፕላስቲክ እንሸፍንና ኩፍ እንዲል አንድ ሰዓት እናቆየዋለን። ስኳሩ እንዳይቀልጥብን በጣም ብዙ የሚሞቅ ቦታ መሆን የለበትም። ሩም ቴምፕሬቸር የሆነ ቦታ ነው ማቆየት ያለብን። ከዛ ይኸው በመጨረሻ እንደዚህ ኩፍ ብሏል ከአንድ ሰዓት በኋላ። ከዛ የገበታ ቅቤ እንደዚህ ቀለጥ አድርገን ከላይ ቀባቀባ እናደርገዋለን። ኦቨኔን 350 ዲግሪ ላይ ልኩሸዋለሁ ለ20 ደቂቃ። እንደዚህ ገበር አድርጌ ከስር እንዳይቃጠል ለ20 ደቂቃ አበስለዋለሁኝ። ከ20 ደቂቃ በኋላ ይኸው ዳቧችን ይህንን ይመስላል ማለት ነው። ሽታው ልነግራቸው አልችልም። የቀረፋው ሽታ ቤቱን አውዶታል። ቀረፋ ታውቃላችሁ እንግዲህ የቤቱን ጠረን እንዴት እንደሚለውጥ።
ለዚህ ነው እኔ ቀረፋ ዳቦ መጋገር ራሱ ደስ የሚለኝ ማለት ነው። ከዛ ይሄው በፈለግነው በኩል ዳቦአችንን እንደፈለግነው አድርገን ይሄው ከስራል ተቃጠለም እንደዚህ አድርገን ከፈለግነው ነገር ጋር መመገብ ነው የቀረን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበር። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ደህና ቆዩ።